ሰላም፣ እናት ላይ እንባላለሁ። ዛሬ የምናየው ፊልሞችን በፒሲያችን ወይም በኮምፒውተራችን በመጠቀም በቀላልና በፈጣን መንገድ እንዴት ዳውንሎድ ማድረግ እንደምንችል ጓደኛዬ ብስራት ያሳያቸዋል። ለቻናሉ አዲስ ከሆኑ ሰብስክራይብ የሚለውን መጫን አይርሱ። እንዲሁም የኖቲፊኬሽን ምልክት በመንካት በየጊዜው የምንለቃቸውን አዳዲስ ቪዲዮዎች በቀላሉ ማግኘት ይችላሉ። አብራችን ቆዩ። ሰላም ሁላችሁም፣ እንዴት ናችሁ? በተነጋገርነው መሰረት ዛሬም በሌላ ቪዲዮ መጥተናል። ዛሬ ደግሞ የምናየው እንዴት በቀላሉ ሙቪዎችን ዳውንሎድ ማድረግ እንችላለን በሚል ነው። ስለዚህ ዳውንሎድ የምናደርገው አንድ አፕሊኬሽን ይኖራል። ከዛ ውጭ ሳይቱን አብረን እናያለን። እሺ ተከተሉኝ። መጀመሪያ የምንፈልገውን ብሮዘር እንከፍታለን። ከዛ ዳውንሎድ ዳውንሎድ ኢንተርኔት ማናጀር ወይም ደግሞ ዳውንሎድ አይዲ የምንላችሁ ሰርች ማድረግ ትችላላችሁ። ስለዚህ መጀመሪያ የሚመጣላችሁ ክሊክ ታደርጋላችሁ፣ ወይም ዌብሳይት ኢንተርኔት ዳውንሎድ ማናጀር ዶት ኮም / ዳውንሎድ ዶት ኤች ቲ ኤም ኤል የሚለው ነው። ስለዚህ ዳውንሎድ ኢንተርኔት ዳውንሎድ ማናጀር ነው ክሊክ ታደርጋላችሁ። ከዛ ዳውንሎድ አድርጎ ያልቃል። ያዘዛችሁት ካለቀ በኋላ ትከፍታላችሁ። ከዛ አፕሊኬሽኑ ኢንስቶል እስኪያደርገው እንጠብቃለን። ከዛ ኔክስት እንላለን። ከዛ ከትንሽ ሰከንዶች በኋላ ኢንስቶል አድርጎ ጨርስ። ከዛ ፊኒሽ። እሺ አሁን አፕሊኬሽን ዳውንሎድ እንጨርሰናል። ከዚህ በሚቀጥል የምናየው ዌብሳይቱን ይሆናል ማለት ነው። ስለዚህ ሙቪ ሚኒየንስ ሰርች እናደርጋለን ማለት ነው። ይህን አብረን መጽሐፍ አለብን። ስለዚህ ይሄ የምታዩት ሙቪ ሚኒየንስ ዲስከቨር ሙቪስ ቲቪ ሾውስ አንድ ኤኒ ሲሪየስ ሚለው ጋር እንገባለን። ስለዚህ ትክክለኛ ዌብሳይቱ ይሄ ነው ማለት ነው። ስለዚህ ከዚህ ጋር ሰርች በማድረግ ወይም ደግሞ ታይትሉ ጋር የመጡልን ፊልሞች ጋር በመግባት ዳውንሎድ ማድረግ እንችላለን። ለምሳሌ ሲሪየስም ኖርማል ሙቪ ማውረድ እንችላለን። ስለዚህ ለምሳሌ መኒፌስት ሲዝን ፎር ኤፒሶድ ነምበር የሚያመጣልና ስለዚህ የተለያዩ ናቸው። ስለዚህ የጥራት ኳሊቲያቸውን አይታችሁና የሚይዙትን ስፔስ መሰረት በማድረግ ትመርጣላችሁ ማለት ነው። ስለዚህ የመረጣችሁት ጋር ክሊክ ማድረግ ነው የሚጠበቅባችሁ። ከዛ ዳውንሎድ ትምታላችሁ። ከዛ እዚህ ጋር ያለው ራሱ ማለት ነው። ስለዚህ አሁን ዛሬ የምናየው በምታይዙት ብሮዘር ካልፈጠናችሁ እንዴት በአይዲም ዳውንሎድ ማድረግ ትችላላችሁ የሚለው ነው። ስለዚህ ቀጥታ ሄደን አይዲም እንከፍተዋለን ማለት ነው። ስለዚህ አፕሊኬሽን ኢንስቶል እንዳደረጋችሁት ራሱ ነው ከጉግል ክሮም ጋር ኢንቴግሬሽን የሚፈጥር። ስለዚህ ክሊክ ማድረግ ብቻ የሚጠበቅባችሁ ሊንኩን ኮፒ አድርጋችሁ መውሰድ ምናምን አይጠበቅባችሁም። ስለዚህ እንደምታዩት ክሊክ እንዳደረጋችሁት ስታርት ዳውንሎድ ብሎ እዚህ ጋር የሚያመጣላችሁ ፋይል 1.36 ጂቢ ቪዲዮ መሆኑን ያሳያችኋል። ስለዚህ ስታርት ዳውንሎድ ትምታላችሁ።
እንደምታዩት በጣም ይፈጥናል። ከአዘዛችሁት ኦልሞስት አሁን ኮምሪ ያዘዝኩት 0.0 ስቲል ምንም አልተንቀሳቀስም፣ ግን በአይዲም እንደምታዩት ፈጣን ነው። ስለዚህ በአይዲም በመጠቀም ፊልምን እንዲሁ በቀላሉ ድንቁ ማውረድ ትችላላችሁ ማለት ነው። ስለዚህ ለምሳሌ እንደምናየው የዚህን ሆም ፔጅ ምናየው ለምሳሌ ይህ ጀነር ያስቀምጥልናል ማለት ነው። ስለዚህ ቲቪ ሾው ወይ ሙቪ እንመርጣለን። ለምሳሌ ቲቪ ሾው ማለት ስለዚህ በቅርቡ የተለቀቁ ቲቪ ሾዎች ናቸው፣ ወይም ደግሞ በጣም ሬትድ የሆኑት ጌም ኦፍ ትሮንስ እና መኒ ሃይስት እነዚህ እነዚህ ናቸው። ሙቪን ከፈለገን ሙቪ ዓመተ ምሕረት መምረጥ እንችላለን። ጀነር መምረጥ እንችላለን። ድራማ፣ ኮሜዲ፣ ሮማንቲክ እነዚህ እነዚህ ማየት እንችላለን ማለት ነው። ስለዚህ ዛሬ ያየነው ዌብሳይት በቀላሉ አይዲን በመጠቀም ፊልም እንዲደውሉት እንደምናገኝ ያየ ነው ማለት ነው። ስለዚህ ይሄ ካለቀ በኋላ የምታገኙት ኮምፕረስ ውስጥ ነው፣ ዳውንሎድ ኮምፕረስ ውስጥ ፋይልን ታገኙታላችሁ ማለት ነው። ዛሬ ያየነው ይህንን ነው። በቀጣይ ደግሞ በተለያዩ ቀለል ቀለል ባሉ ቪዲዮዎች እንመለሳለን። ላይክ እና ሰብስክራይብ ማድረግ እንዳትረሱ።